سلام وغنوچي اندت ناتشو ني بتام دنا ني هولارچون بيالاچو بت سلام ناتشو بيي تسفا ادرغالو زاري كشبت غابت كناي شبتي ناياچو بك بك يالچنو زچي غابچا نو شبت يالبي نمتاقو تنا شبت مشفنيا نغروچ بزو طيقون يالاچو اني ميت وسن موكريوچ موكري اسايچاچو الو كنانته يمطالني استهيت كن እንደዚህ እንደዚህ የሚባል ምርት አለ ፈልጊና ግዢ ፈቲ አሪፍ ነው ብላ አንድ እህቴ ነገር አይነበር ስምሽን ረሳሁት በጣም ይቅርታ እና ሞከርኩትኝ የሚገርመው ነገር ሳምፕል አለ ነበረው በትንንሹ የሚታሸግ እሱን ገዝቼ ሞከርኩት በጣም ነው ወደድኩት እና እሱን አቃራቸዋለሁ ከናንተ የመጣ አስተያየት ነው ከናንተ ወደናንተ ማለት ነው ይሄን እኔ መስላል ብላክ ሻምፖ ነው የሚለው ሄር ሻምፖ ነው የሚለው ቀለም ነው ግን እንደ ሻምፖ ነው እኔ እህቴ ነገረችኝ ስትነግረኝ ስሙ ገብቼ ስፈልገው ብዙ አይነት አማራጭ አለ እንደዚህ ታሸገ በተለልቆ አለ በትንንሹ እንደ ኤመሮን ሻምፖ አለ አይደል አገር ቤት በትንንሹ በላስቲክ ታሽጎ እንደሚሸጠው እንደሱ አይነት ሳምፕሎች ደግሞ አሉ ሳምፕሎ ነው ብዙዎች ማለት ነው ለአንድ ጊዜ እየከፈተ ምን ተጠቀምባቸው ሶ እሱን ገዛሁኝና መጀመሪያ ሞከርኩት ማለት ነው በጣም ኢፌክቲቭ ነው ደረቅ ሻምፖ ሻምፖ ነው ሻምፖ ማለት ነው በደረቅ ጸጉራችን ምን ተጠቀመው እኔ ይሄ እንደዚህ ቀለም መቀባት ምናምን ልምዶ የለኝም ገብቷቸው አለ ፕሮሰስ ያለው ነገር ቀለም በቃ ልምዶ የለኝም እና ቀለም መቀባት ፕሮሰስ የሚባለው ነገር አልወደውም ነበር ሶ ለዛ ይሄ በጣም ተመችቶኛል ከፍቶ ብቻ እዛች ቦታ ላይ ማረግ ነው ዋንት አድርጎ ከዛ በኋላ በ5 ደቂቃ ውስጥ ሌላ ነገር እስከምንሰራ ጸጉራችን ሌላውን ፓርት እስከምናበጥር ወይ ክሬም እስከምናረግ ኦር ምናምን ይይዟል ቀለሙ ከዛ በኋላ ታጥብን ወደ ምን ሄድበት መሄድ ነው ሌላ ደግሞ የወደድኩት ነገር ምንድነው ቀለሙ በደንብ ነው የሚይዘው በቃ ቀለም ስንቀባ ብዙ ጊዜ እኔ ቀለም ጸጉር አይይዝልኝምና ይሄ ግን ቀለሙ በቃ ድብን ያለ ጥቁር ነው ጸጉሬ በጣም ጥቁር ነው ሶ ወዲያው ነው የሚይዘው እሱ ደግሞ ሁለተኛው ደስ የሚለው ነገር ነው ዋጋው ውድ አይደለም ዘ ኦንሊ ቲንግ ያልወደድኩት ነገር ምንድነው ይሄ natural product ነው ምናምን ይላል መጀመሪያ የገዛሁት በተለይ ግን ሐላል ነው ስታንዳርድ SGS ስታንዳርድ ያሟላ ነው ዴክራ ምናምን ሴፍቲ እንትኖች ተሰጥቶታል ISO 2022-7116 ተሰጥቶታል ብዙ ብዙ አዋርድ ተሰጥቶታል ግን ኢንግሪዲየንቶቹን ስናየው it's full of chemical ነው ነው ይሄ ሰልፌት ፍሪ ምናምን ፍሪ ምንድ ነበር የሚባለው ይሄ አሞኒያ ፍሪ ምናምን ስማቸውን ቀይረው ሁሉም አሉ እዚህ ውስጥ እና so ለዛ ስማቸውን ቀይረው ሁሉም እዚህ ውስጥ አሉ so ራሳችሁ ማለት ሃይድሮጂን ምናምን አለውና ራስን ማዘጋጀት ያስፈልጋል ሙሉ በሙሉ ጸጉራችሁ ብዙ ሽበት ካለው እውነት ለመናገር ደፍሬ ይሄንን ምርት ተጠቀሙ ማለት አልደፈም ግን ሪስኩን ወስዳችሁ ትችላላችሁ አለርጂ እንዳለባችሁ እንደሌለባችሁ እዚህ አካባቢ ትንሽ ቀብታችሁ ሞክሩት አለርጂ ከሌለባችሁ አንዴ ስትጠቀሙት ሌላ ምንም ያመጣባችሁ ኢፌክት ከሌለ ምናምን ከዛ ልትወስኑ ትችላላችሁ ግን ኖርማሊ ያው እንዳልኳችሁ እኔ ብዙ ናቹራል ፕሮዳክቶችን ነው ኢንካሬጅ ማድረገው ከዛ አንፃር እኔ ትንሽ ቅር ያለኝ ነገር ትንሽ ቅር ያለኝ ነገር እሱ ነው እንትና መሆኑ ያው ሁነት ለመናገር ጸጉር የጸጉር ቀለም ሂና ካልሆነ ተፈጥሮ ሂና ካልሆነ በስተቀር ሁሉም ኬሚካል አላቸው ኢቭን ሂና ተብሎ ኖርማሉ ሂና ብትኑ ምናምን ይሄ በላስቲክ ተሽኩም ሸጦ ሂና ካልሆነ በስተቀር በቀለም ደረጃ የጸጉር ቀለም አይነት ተደርጎ በካርቶን ታሽጎ የሚሸጡት ሂናዎች በሙሉ ሃይድሮጂ ምናምን አላቸው ቀለሙ እንዲስ ማለት ነው አብዛኛው በተለይ ጥቁር ምናምን ይባሉት ቀለሞች አላቸው ኬሚካል ስማቸውን ቀይረው ነው ኬሚካሎቹ ስሞቻቸውን ይቀያየራሉ ብዙ አይነት ሳይንቲፊክ ኔሞች ስላሏቸው እነሱን እየቀያየሩ ይጠቀማሉ እንጂ አብዛኛዎቹ ኬሚካል አላቸው እነት ለመናገርና ከንጻንጻር ያው አልሸሽም ዞራሉ ኔትም በኔ ስለማናመጥ አለርጂክ እንደሌለብኝ ካረጋገጥኩ በኋላ ነው የተቀባሁት ራስ ላይ ፈጠረብኝ ስሜት የለም ራስ ምታት አልፈጠረብኝ ማለት ወለወለኝም ሽታ የለውም ይሄ ራስ የሚያጠወለውል ሽታ ምናም የለውም ከዛ አንጻር it's fine እና ደግሞ እኔ ያለብኝ ሽበት እንደምታዩት እችናት በቃ እችናት በቃ እቺ መስመር ብቻ ናት ሽበት ያለችብኝ ሌላ የለኝም ሽበት እዚህ ጋር አንድ ሽበት አለኝ እዚህ ጋር በተረፈ የለኝም ስለዚህ እቺን ብቻ ነው መሸፈናት ማለት ነው ጸጉሬ ስትሬት ከተደረገ ሽበቱ ችግር የለውም እና ደግሞ ከስር አለም ቶሎ አልቀባውም እስከሚወጣ ጠብቀዋለሁ ከዛ ነው የምቀባው ከዛ አንጻር ኦኬ it's fine ትንሽ ይናስ መጠቀማት
በሚል የተጠቀምኩበት ነው ያለሁት። ይሄንን መነግራችሁ ያው አሪፍ ነው ምናምን ምናምን ብዬ እንድትገዙት ዝም ብዬ በስሜት መላክ ስለማልፈልግ ነው እንድትነዱ ስለማልፈልግ ነው እውነት እውነቱ መነግራችሁ። ሶ አውቃችሁ አምናችሁበት ግን አይ ይሁን ልሞክረው የምትሉ ሰዎች ካላችሁ ሞክሩት። አብዛኞቹ ቀለሞች እውነት ለመናገር ብዙ ለማንበብ ብዙ ለማየት ሞክራለሁ። አብዛኞቹ ቀለም እንትናቸው ይቀየራል፣ ስማቸውን ይቀየራሉ እንጂ የኬሚካሎቹን ስም አብዛኞቹ ኬሚካሎች አሉ ቀለሞች ውስጥ በሙሉ አሉ ማለት ይቻላል። የተወሰኑ ኬሚካሎችን ብቻ ነው ማስወጣት የሚችሉት በጣም ሃርምፉል የሆኑትን ሁሉም ሃርምፉል ነው ኬሚካል አይደል። ሰው ከዛ አንጻር ይሄ ቅር የሚለኝ ነገር እሱ ነው። በተረፈ ግን በጣም ጊዜ ቆጣቢ ነው። በጣም በፍጥነት ነው ቀለሙ የሚይዘው። ኢዚ ነው በቃ ኢዚ ኪዚ ቅብጥ ቅብጥ አድርጋችሁ ትዝች ጋር አለቀ። 5 ደቂቃ ይለቃል ሻምፖዋችሁን። ራሱ ሻምፖ ነው፣ በውሃ ታለቀልቁታላችሁ። ከዛ በኋላ ፀጉራችሁን እንደምትፈልጉ አድርጋችሁ ታጥባችሁ ተሰርታችሁ መሄድ ነው። ከዛ አንጻር በጣም ጊዜ ቆጣቢ ነው። ሰው እኔ እንዴት እንደምቀባው ልንገራችሁ። አሁን አልቀባም ፀጉሬን። ይሄ ነው ካርቶኑ። ጓንቶች አሉት እዚህ ውስጥ። ሰው ጓንት ማድረግ ምናምናም ለዚች ሽበት ለእኔ አሁን በጣም ኦንስቴንዲንግ ነው። ምንድን ነው ይሄ? አን ፕራክቲካል የሆነ ነገር ነው። አይመችም። ገብቶች አስፈላጊ አይደለም። ፕሮሰሱ ብዙ ነው። ሶ በዛ ላይ ደግሞ ቀለም ደግሞ እንዲነካኝ ደግሞ አልፈልግም። ስለዚህ ትንሽ ቆሽሯል፣ ያው ቀለሙ አልታጠበም። ይሄ ቀለሙን የምቀባበት ነው። ለሱ ብቻ ስለሆነ የምጠቀመው እዚህ ውስጥ ነው የማደርገው። የጥርስ ቡርሽ ነው፣ አሮጌ የጥርስ ቡርሽ ማለት ነው። ማልጠቀምበት የጥርስ ቡርሽ እሱን ነው የምጠቀመው። ፕላስቲክ ቦትል ነው ይሄ። እንትኑ እዚህ ጋር ክዳን አለው እንደምታዩት። ይሄ ሳብ ይደረጋል እንደዚህ ሳብ አድርገዋለሁ። ከዛ በኋላ እንደ ማንኛውም ሻምፖ ጫን ስንለው ነው የሚወጣው። ሁለት ቀዳዳ አለው። ሁለት አይነት ቀለም ነው፣ ነጭና ጥቁር ነው የሚወጣው። አንደኛው ቀለም ነው፣ አንደኛው ሻምፖ ነገር ነው። ስለዚህ ይሄንን ጫን አድርገውና እዚህ ላይ ጠብ አድርገዋለሁ ማለት ነው። ፀጉሬን አካፍልና እዛች ቦታ አሁን ደረቅ ስለሆነ እየቀባለሁ፣ ያችን ቦታ ብቻ እንደዚህ እንደዚህ አድርጌ እቀባታለሁ። ከዛ በፊት ግን ፀጉሬ የቆሸሸ ፀጉሬ ልታጠበው ስል ነው ማድረገው። አንደኛ ቆዳዬ ላይ ቀጥታ ይሄ እንዳያርፍ ማለት ነው። ራስ ቅሌ ላይ ምናምን ኦይል ካደረግኩ በኋላ አላርል በንጋታው ልታጠብ ስል ነው ማድረገው ይሄንን። እሱ ቀጥታ ከቆዳዬ ጋር ኮንታክት እንዳይኖረው ያደርግልኛል። እንዳልኳችሁ ይሄ ናቹራል ፕሮዳክት ስላልሆነ ራሴን ፕሮቴክት ለማድረግ የምጠቀመው መንገድ ነው። ስለዚህ ከዚህ ቆዳ ስር ስለሆነ የምቀባው፣ ከስር ያለውን ፓርት ስለሆነ የምቀባው፣ በዚች ላይ ትንሽ የሚያታስፈልገኝን ብቻ ወስጄ እዛች ፀጉሯ ላይ ብቻ አደርጋታለሁኝ። ከዛ በኋላ በቃ የኋላኛውን ፀጉር አካፍዬ ዲፕ ኮንዲሽነር አድርግበታል፣ ወይም ፕሪ ኮንዲሽነር፣ ሊቪንግ ኮንዲሽነር፣ ዲፕ ኮንዲሽነር፣ ማንኛውንም ኮንዲሽነር መጠቀም ትችላላችሁ። ዲፕ ኮንዲሽነር ወይ ማስክም ታደርጉ ከሆነ ማስኩን አድርጌ ከዛ በኋላ ፀጉርዬ አስይዘዋለሁ። ከዛ በኋላ ችኛዋ ፓርት ስትጠቁር ታስታውቃለች። ወዲያው ነው የምትጠቁር። ከአምስት ደቂቃ በኋላ ከአምስት እስከ አስር ደቂቃ ነው የሚያስፈልገው። በውሃ በንጹህ ውሃ ለቀልቃታለሁ ማለት ነው። አንድ አፍታ እንደዚህ እንደዚህ ብዬ ከዛ በኋላ የቀረውን ፖርታም ዲፕ ኮንዲሽነሬን አድርጌ ላስቲክ ሸፍኜ ፀጉሬን ትሪት ማድረግ መታጠቤ እንቀጥላለሁ ማለት ነው። ሶ ምንም ኤፈርትለስ ነው፣ በቃ ኤፈርትለስ። ማታ ጥርሴን ስቦሮች ታጥቤ አድርጊያትችን ቦታ ራሱ ተለቅልቄ ወደ መኝታ የመሄድ ሁሉ እችላለሁ። እና ከዛ አንጻር በጣም ጊዜ ቆጣቢ ነው፣ በጣም ኢዚ ነው። እንዳልኳችሁ ደግሞ በጣም ቀለሙ ይይዛል፣ ኢፌክቲቭ ነው። ቀለሞች አሉት፣ ቀይ ምናምናምንም አለው። እንዳየሁት ከሆነ ሊንክ አድርግ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። መግዛት የምትፈልጉም ከሆነ መግዛት ትችላላችሁ። ሶ ይሄ በቃ ሰለቸኝ ቀለም መቀባት ምናምን በተለይ ከስር የሚወጣውን ለመሸፈን የምትሉ ከሆነ እና ማንኛውንም ቀለም ከሆነ ገዝታችሁ የምትጠቀሙት ዋይናት ይሄኛውን የማትሞክሩትም በሚል ላጋራችሁ መጥቻለሁ። እና ደግሞ ይሄንን የሻምፖ ቀለም አለ ብለሽ የነገርሽኝ እህቴ እጅግ እጅግ በጣም አድርጌ አመሰግናለሁ። አይቼው አውቃለሁ ማስታወቂያውን፣ ግን ደፍሬው አላውቅም። አይ ዶንት ኖ ዋይ ሳያው ብዙ ያስፈራኝ ስለነበር ኬሚካሉን፣ ለምን አልሞክረውም? ቢያንስ አንድ የተጠቀመ ካለ እስኪ እኔ ልሞክረው፣ አይመችም አይገለኝም ብዬ ነው የሞከርኩት። እኔም እንደዛ ብዬ ደግሞ ለእናንተ እኔ ሞክሬው ስላየሁት ኦልሬዲ፣ እናንተ የምትፈልጉ ደግሞ ካላችሁ እንድታዩት እና ምናልባት ደፍራችሁ እንድትሞክሩ በሚል ይዤላችሁ መጥቻለሁ። ኦልሞስት አሁን ይሄ ሊያልቅ ነው። ረዥም ጊዜ ተጠቅሜበታለሁ። እንደምታዩት እኔ ትንሽ ነው ሽበቴ፣ ብዙ አያስፈልገኝም። ለረዥም ጊዜ ነው የተጠቀምኩበት። ሁለተኛው ነው ይሄ ማለት። የመጀመሪያዎቹ ትንንሾቹን ተጠቅሜ እሱ ካበቃ በኋላ ነኛውን የገዛሁት። አሪፍ ነው። ምንድን ነው የሚባለው? ሶባይድ ነው የሚባለው አይደለ? እስካሁን እንዳየሁት ከሆነ ፋይን፣ ምንም አይነት አለርጂ ሪያክሽን አልፈጠረብኝም። ግን ተጠንቅቃችሁ ሞክሩት እና ከተስማማችሁ ተጠቀሙበት ለማለት ያክል ነው። ተስፋ አደርጋለሁ ጠቃሚን መረጃ እንደነበረ
አዲስ ኮናችሁ ለቻናሌ እንኳን ደህና መጣችሁ ሰብስክራይብ አድርጉ ቤተሰብ ሁኑ ተቀላቀሉ ሐሳብ አሴት ካላችሁ ከታች ደግሞ ጻፉልኝ እንደተለመደው ከዚህ ከጸጉር ጋር ተያያዘ እንድሰራላችሁ ፈልጓችሁ ቪዲዮዎች ካሉ እንደዚሁ ጻፉልኝ ሌሎችንም እንደዚህ ሞከርኳቸው ፕሮዳክቶችም ሌሎችንም ምርቶች ይዤ እመጣለሁ ከጸጉር ጋር ተያያዘ ከዚህ በኋላ አልጠፋም በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ ባይ ባይ ቻው